عندي اثنين سؤال. في قرمال أو مسربيت؟ توني علش بياسبي نبر. زاريني متوت. لما نيوم السنتايو. إيش ودي؟ فتاري كذي بوالا زاس قبا. آمين. إير داسونا. يا متفلقيون ولا درجلش. سلام. أتاسبي لس رأي ميهونس. فردا أسربيت يالله. بيت أم بزونا جرادكال. تروني درجتشنيش. مش درجتشنيش. أحمد كارادغنو. ፖሊሶች በብዙ ወንጀል ተከሰው ይዘውታል እና በርግጥ እኛነት በቅርብ ቀን ስብይት መግባቱ አይቀርም እና እኔም ከስሽዋል ድንገት ከስር ቤት ቢወጣ እንኳን መቼም ይቀር አይለኝም እንደሚገለኝ በጣም እርግጠኛ ነኝ ለዛ ነው መቼም ደግመን መገናኘት የለብን የተናገርኩት ነገር መቼም ግልጽ ነው አይደል አዎ ግብቶኛል ግን ይሄ ሰው እንደማንኛውም አይነት ሰው አይደለም በጣም ትልቅ መዘዝ ያመጣል ግን አታስብ ይሰራዋል በተስማማነው ዋጋ አይደለም ከተስማማነው እጥፍ ክፈይ ጥሩ አድርጌ ይሰራዋል አታስብ እሺ እንካ ይሄ 50 ሺህ ነው ቀሪውን ስራውን ስንጨርስ ሰጣለሁ ከዚህ በላይ ገንዘብ የለኝ ቀሪውን እንግዲህ ስራው ካለቀ በኋላ ሰጣለሁ እሺ ወን በቃ በጣም አመሰግናለሁ እባክህ በፈጣሪ ለምንህ እርዳለው እንድሜ እባክህ ከስር ቤት ከወጣ ችግር ውስጥ ነው መንገበው ልክ ሲያገኘኝ ይደፋኛል እርግጠኛ ነኝ አይለቀኝም አመሰግናለሁ የሰዎች ህይወት አንዴ እንደተረዘ እንዴት እንደነበርንና አሁን እንዴት እንደሆነ ተመልከት ያው ግን ቢያንስ አንዳችን የሚገባን ቦታ እሺ ጀግናው كوجة هاي لنيا يمي مسل سو لفس فس نوي بالات كمان ناقر بفي طولة تياس الزي ماتو انديان ناد دوات تفكر لاج اندو اندو من نزل سلام ليت مش اباك قبا فلقشي نبر مسل مبيت اباك كوچ بل አታስቢ አቶ ሻይ መውጣቱ አይቀርም የተቻለኝ ነው ያደረኩ እሺ ጥሩ የምትችለውን እያደረክ እንደሆነ አውቃለሁ ስለአመት ካራዳ ጉዳይ ላናገር ፈልጌ ነው አሁን ከስር ቤት የማስወጣበትን መንገድ እየፈለኩ ነው ያው ከዚህ ጀርባ ያለውትን የሞኔን ማንንም ሰው እንዲያውቅ አልፈልግም ማለት አልገባኝም ቀላል እኮ ነው ይሄ እንዴት አይገባህም አንድ መንገድ ፈልግና ከዛ ለማስወጣት ሞክር ላንተ እኮ ይሄ ብዙ አይከብድም የፍክረት ነፍሰ ገዳይ ላይ የተመሰረተው ክስ ያዘው ሰነድ ውስጥ ቃልና ማስረጃዎች ናቸው ያሉት ሰዎቹ ለሱ የሰጡለት ጥሩ ቃላል ይሄ ከስ በቂ ማስረጃ ስለሌለ ተብሎ ክሱ ሊነሳ ይችላል ግን የማርቬን አፈና በተመለከተ ምን እንደማደርጋል በዛ ላይ ከቁማር ቤቱ ጋር አሁንም ያላለቀ ጉዳይ አለ ይኸውልህ ስለ ህጋዊ ሂደቱ እኮ ምንም አያገባኝም ይሄ ያንተ ስራ ነው እንደዚህ አይነት ሰዎች በእነሱ ፋንታ እስር ቤት የሚገቡላቸው በጣም ብዙ ሰዎች አሏቸው አንድ መንገድ ፈልግና እባክህ ያንን ሰው ያስወጣው ይኸውልሽ መቤት በሌላ መንገድ እንዳትረጂው ግን አንድ ነገር ልጠይቅሽ ለምን ይሄን እንደማደርግ ልጠይቀኝ ያልገባ ነገር ከሁሉም ሰው ጋር መጣላ ስርችት ነው ያለኝ ለልጄ መቃብሯ ላይ ቃል ገብቼላታለሁ የልጅ ልጆቼን ቤተሰቤን ሁሉ እንደምጠብቅ ግን አልሆነልኝ ፈርዳ መጣች እና ከዛ ያቺ የተረገመች ሴት በዱሩ ፎቶዎች እያስፈራራችኝ ነው ያለችው እኔ ባቆም እንኳን እሷ አታቆምም መቼም አታቆምም ይሄ ነገር ማብቂያ የለው አራስም ተጨመረ ታውቃለ የልጅን ህይወት ማበላሽታቸው ሳይንስ አሁን ላይ ደግሞ የልጅ ልጆችን ህይወት ለማበላሸት እየወቀሩ ይሄ ሁሉ ቢሆንም እኔ ዝም ማለት ነው ጠላቶችን ሁሉ ማስወገድ ፈልጋለሁ ግን ደግሞ እጄን ማቆሸሽም አልፈልግም ምንም ቢሆን ከዚህ በኋላ የቤተሰቤን ስም ማጥፋት የለብኝም ካልሆነ ያ አህመት የሚባል ሰውዬ እስር ቤት ይግባ አይግባ እኔ ምንም አይመስለኝም አሁን ጨዋታው የተጀመረው ፈርዳና አራስ ይከብድ ጊዜ ነው ንቀውት ነበር ስለዚህ ጥላቻ ውስጥ ገባ አሁን በፍጥነት ያን ሰውዬ እንዲወጣ አድርገው ከፈለጉ እርስ በርሳቸው ይጫረሱ እና እኔ ያን ይበደል ይዘላ እንደዛ ከሆነ ብቻ ልንረጋጋች ስለ ፍክረት ነፍስ ግድያ መሆን የሚገርመው ወዘሪት ማርቬ ላይ ስለተደረገው እገታ አሁን ላይ እነሱ ምንም አይነት የተረጋገጠ መረጃ የላቸውም
مالك قال بتشاني ያላቸው ፍርድ ቤት ውስጥ ለሚወሰነው ውሳኔ ያላቸው መከራከሪያ ነጥብ ያቀርባል ከዛ ግን ቆይ እንዴት እንደዚህ አይነት ነገር ታደርጋለሽ እዚህ ምን ታደርጋለሽ ያባቴን ገዳይ ከስር ቤት ልታስወጪ ነው ቆይ ምን ሆነሻል ያችን ሴት ለመበቀል ብቻ ስትይኝ አንቺ ላልቲ ነው ፔሪ ሁሉን ነገር ማረጋው ኩል እናንተ ስል ነው አረ ለኛ እስቲ አይደል እና ለኛ ስበሽ ነው አይደል ልጅን አባቴ የምትገዲው አይ አይደለም አትርሺ ሰውየው ልጅን ገሏታል ያንቺን እናጭም አሁን ያወራሻለሽ ስለዚህ ሰውዬ ነው አይደል በቃ ዝም እንድንለው ሐሳብሽ ግን እኮ ያምንሽ ነበር ለክኛናም ነው እንደነበረው ለዚህ ሲል ህይወቱን አደጋ ላይ ነው ጣለው አህመድን ከርቶታል ካንዴም ሁለቴ ሌላ ምን ያድርግ ቆይ ለዛ ነፍሰ ገዳይ አትከራከሪለት ላንቺም እየተከራከርኩ ነው ፔሪ ታይ እንደዚህ አይደለሽም አንቺ እንደፈርድ አይደለሽም አዎ አይደለሁም ግን በሆን ደስ ይለኝ ነበር እናትሽና አባትሽ በህይወት ይኖሩ ነበር ቤተሰቤን ለመጠበቅ ስል ምን መሰለሽ ራሴን እንኳን መስጠት ቢኖርብኝ አትጠራጠሪ ከማድረግ ወደ ኋላ አልልም እናትሽ በሞተች ሰዓት ታውቂያለሽ ምንም ነገር ማድረግ አልቻልኩም ነበር እና አንቺን በእንደዚህ አይነት ወንድ ምክንያት ትዳርሽን አጣሽ ትክክለኛ ትዳር አልነበረም ፔሪ እሱን ደግሞ ታውቂያለሽ አንቺ ላይ እኮ ተንኮል ሰርተው ነው ባላቸው ቅጃ አስፈራርተውሽ ነው ግን አራስ ስለዚህ ምንም ነገር አያውቅም በነፍስ ግድያ ተከስሼ ነበር እኮ ዱሩ የሻሂንን ጉዳይ እስኪያስቢው ይሄ ልጅ እስር ቤት የገባው በዛ ምክንያት ነው አይ አይደለም ሃካንን ባደረገው ምክንያት ነው የታሰረው ይሄንን ወንጀል የእውነት ከሰራ ፍርዱን ማግኘት አለበት ስለዚህ አሁን ለዚህ ልጅ ስትይ ከኔና ከሻሂን ጋር መጣላት መረጥሽ ማለት ነው አይ ስሚኝ አያቴ እኔ ከውሸት ነው ራሴን ያወጣሁት ከክህደት ነው ራሴን ያወጣሁት አራስን እንደዚህ ማድረግ አትችልም ማድረግ የምችለውና ማልችለውን ነገር አሳይሻለሁ ይሁን ምን መሰለ ጌታዬ ቢሮ ውስጥ ያለው ካሜራ መስራቱ ያጠራጥራል እርግጠኛ አይደለንም ግን ደግሞ ማርቬ የተባለችው ልጅ የተወሰደችበት ቀን ላይ ተበላሽቶም ሊሆን ይችላል እሱ ገና አልታወቀም የፍክረት ጉርሶይ እንግዲህ ያ በተመለከተ ሰነድ ውስጥ ምንም አይነት ማስረጃ የለንም ግን አቃቢ ህግ እስከ ፍርድ ቤት ቀጠሮ ድረስ ማረፊያ ቤት እንድትቆይ መጠየቅ ይችላል በእርግጠኝነት ይጠይቃል ለማንኛውም እስከ መጨረሻው ድረስ እንከራከራለን አቋማችን ምን እንደሆነ እናውቃለን ይቀርታ ወንድሜ ማውራት አለብን በጣም አስቸኳይ ነው ሁለት ደቂቃ ተጠናለ እባክህ ምን ተፈጠረ ኤርዳን አሁን ነው የመጣው ኤርዳል ደግሞ ማን ነው ጌታዬ ተላላኪው ልጅ ነው ለሳልቲን ነው የሚሰራ በልቀጥል አዮ ለፈርዳ እሱ ጋር ሄዳ ነበር እናንተን እንዲገድል ትፈልጋለች እርግጠኛ ነህ ወንድሜ ከፈለክ አንተ ጋር ልልከው ይችላል ልታወራው ይችላል ማረጋጋጫ አለኝ ስለ ቆይ ፈርዳን እንዴት አወቃት ምን እናርግ ወንድሜ ምን ታስባል ያችን ሴት እንጨርሳት እንዴ እዚህ ለሁለት ደቂቃ ቁጭ እንበል እውነት በጣም ደክሞኛል ደግሞ አየሩ ደስ ይላል አዎ እንቀመጥ እቃዎቹን ቁጭ አድርጊያቸው ውይ ማርቬ ቡና ብታፈይ ደስ ይለኝ ነበር በዛውም እስኪ ትንሽ እንጫወት በቂ ቡና ጠጥተሻል ይበቃሻል እማዬ በይ ማርቬ ሂጂና ለእናትሽ ቡና አፊ ቶሎ በይ አራስ ሰላም ነው የት ልትሄድ ነው ጊዜ ካለህ እባክህ ትንሽ ቁጭ ብለህ ሁለት ደቂቃ ብናወራ ደስ ይለኛል ምናልባት በኋላ መጣ ይሆናል አሁን ጊዜ የለኝም ይህንን ለኤክኑርና ለሴክታር ልጅ መስጠት አለብኝ ለእኛ በጣም ትንሽ ሊሆን ይችላል ግን ደግሞ ለሌላ ሰው ጥቅም ይኖረዋል አህመድን አስወግደኸዋል ምክንያቱም ደግሞ ቤተሰብህ ላይ ነው ያተኮረው ልክ ነህ እስካሁን አላስወገድ ነው ታውቂያለሽ አሁን ውስጥ ተዘጋጅቶ እየጠበቀሽ ነው ስለዚህ መጠንቀቅ አለብሽ ችግር የለውም እስካሁን ለ27 ዓመት ከእሱ ጋር ስዳረቅ ነው የኖርኩት ምንም አይፈጠርም አታስብ መጨረሻ ላይ እናስወግደዋለን አልገባኝ እንዴት ነው የምናስወግደው እስር ቤት ይበሰብሳል እና ያኔ ሁሉም ነገር ቦታ መያዙ የማይቀር ነገር ነው ውጭ እንዳሉት ሁሉ ውስጥም ጠላቶች አሉ ስለዚህ አታስብ በነገራችን ላይ ላመሰግን አልቻልኩ ለሁለተኛ ጊዜ ነው ህይወቴን እያዳንክ ያለው እናትሽ ልክናች ብዬ ተስፋ አድርጋለሁ ሰላም እንሆናለን የሚል ተስፋ አለኝ እሺ በቃ ሊድ እንገናኛለን በል ደህና ዋል ኢክኖርንና ሌሎቹን ሰላም በልልኝ እሺ እልልሻለሁ ትሰሚኛለሽ ያንን ሰውዬ ካስወጣሽ መቼም አታገኘኝም ፔሪ እውነቴን ነው የምልሽ
أوف كنا ناقرو أحمد كارادا غوست عندي كوي يشالون هولون دي أدرغ نقاريو كالونا لكندو تاراس نقلوال أباكش زينة غروست أتقبي بيري أو لفاتي هولو كولا زينة يني لج زينة غروست لالا مقباتنا كزي مراك فالقارلو أمشن المياس تنكا كوشنو أباكش كزيسو يراقي تاوك ألشي لجي أباتنا إنا يمود دوم سونو عند زينة سولو توجاتشيم يناتشن غداي مودة دي لبش نفسا غداي دلم السكو نفسه قداي نو إن يجدك السمرق علبش أباكش جلك أكيد يالكو تنسمتش كذي بوهلا يبك أشل تسميني علش أنتي مهنا شاهين تجروس مقباتي اللي باتشوم الناتش المعدن على شالكم نبر قن أنتي نتقبك شالو أنتي مهنا ليلاسو منن بالأدر قوي الناتش ناقشش نيم تدر جو أسفل لقي كهونة أو كذا الجكار منن زلك إن قرينا ورشاي كبا بفس وباي كباش أي بيري كان جكار كذي بوهلي ميا قنانيا نقرأي نورو لجيم كان جكار أي قنانيا ይቅርታ ግን ወደፊት ለልጄ አባቱ እንዲሞት ካደረገችበት ሴት ጋር አንድ ቤት ውስጥ ኖር እንደነበር ለነግረው አልችልም ደና ሆኝ ቢሪ የትም አይሄዳት እቺ የማይሆን ነገር ነው ማድረግ የምችለውንና የማልችለውን ነገር በቅርቡ ታያለሽ ምን ልናደርግ ነው እንደምን? መቼም እጃችንን አጣጥፈና እንቀመጥም አይደል? ሁሉ ነገር ቦታ ቦታውን ይዟል። የሱ ተራ መድረሱ ደግሞ የማይቀርም። እሱን የሚገባውን እንዲያገኝ አድርጋለሁ ግን አሁን አይደለም። ካሎና አይሻንን እስከመጨረሻው አጣጣለሁ። ይሄን ነገር ለአይሻን ማስረዳት አልችልም። ከዚህ እንዴት ብዬ እንደመውጣ በደንብ አውቃለሁ ታለ። ያኔ ፈርዳንም እንደሚሆን አድርጋታለሁ ቆይ። አራስን ምን ልናደርግ ነው? ቀበሮ አንዴ ተሳስተ የገባበት የዶሮ ቤት ውስጥ ቢገባ ለመሞት ዝግጁ ነው ማለት ነው። ሁሉም ሰው እኛን ያያየን ያለ መንቀሳቀስ አንሽ። ነገር ግን አንድ ነገር ማድረግ ይቻላል ማለት ነው። አልገባኝም ብቻውን አይደል እንደሚሆን? አው እሺ ሂድና በደንብ ይወስድ በራሱ ጽሑፍ ማስታወሻ እንዲጽፍ ነገር ለምሳሌ ፍቅረትን ገደለው ነበር። እሺ ውጭተና አፍረት ውስጥ ይገባ ከዛ ራሱ ላይ ተኩሳ ለባ አንተ እንዳልከው እንደም በቅርብ ጊዜ እናደርጋለን። እሺ አሁን ጣና ጠበቃውን ጥራው ሂድ። እሺ ድሮ እዚህ ምን ያደረክሽ ነው ማለቴ ስለመጣሽ ደስ ብሎኛል ግን ሁሉም ነገር ሰላም ነው አይደል ችግር አለ እንዴ? እውነት ለምን ነገር አይደለም እባክ መግባት እንችላለን? በጣም ይቅርታ ግን ደግሞ በዚህ ሰዓት ከፊት ለፊት የቆመሽ ሳይሽ ደንግጬ ነው። ነይ ግቢ ነይ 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 ልጄ ልሰደው ና ና ናው ትኒ ልጄ የኔ ውድ እንኳን ደብይት በሰላም መጣ ጃን አራስ እባክ ለትንሽ ጊዜ እዚህ መቆየት እንችላለን? እየቀለድሽ ነው አይደል? ይሄ ቀልድ ነው? እናንተ እዚህ ከኔ ጋር ልትሆኑ ነው? ማለቴ አንቺና ጃን አንድ ላይ እንደዛ ነው ያልሽው አይደል? አዎ ግን ማለቴ ፍቃደኛ ከሆንክ ነው። ትቀልጃለሽ እንዴ ዶሮ? ከዚህ በላይ በህይወቴ ውስጥ የምፈልገው ምን ሊኖር ይችላል? እስከ ፈልጋችሁ ጊዜ መቆየት ይችላል? አሁን አንድ ማውራት ያለብን ነገር አለ። ምን ተፈጠረ? ችግር አለ? ከያትሽ ጋር ተጣልተሽ ነው? አዎ። በምን ተጣላችሁ? ማን ተነ የተጣላነው? ህይወት አደጋ ላይ ነው አራስ። እባክህ ከዚህ መሄድ አለብህ። መሄድ አለብህ። ማዬ ገዳይ ተወለደ የሚል ፊልም አለ ቆንጆ አስተያየት ተሰጥቷል እንዴው ስታስቢው ለኔ የሚሆን ፊልም ይመስልሻል ርዕሱ ገዳይ ተወለደ እንደዚህ አይነት ፊልም ተወጃለሽ እኮ እሱን አያትሽ እንድታየው ነገርያት አአ እ ከአያቴ ጋር ምን አገናኘው ፊልሙ ስለተወለደ ገዳይ እንጂ ስለወላጆ አይደለም ማርቬ ቀልዴን ነው ቆይ ቆይ ሌላ ሳይሽ ሌላም ፊልም አለ 8 ነጥብ አለው በጣም ቆንጆ ነው አሁን ችግር እየጠራሽ ነው ያለሽው ምን አደረኩ? በቃ ችግር እየጠራሽ ነው አልኩሽ። እንዴ ምን አደረኩ? ፊልም ትመርጪ የለ እንዴ? አንቺም ብሎ ፊልም መራጭ። አይሻ ነት ነበርሽ? እየደወልኩልሽ ነበር ግን ስልክሽ አይሰራም። ፍርድ ቤት ሄጂ ነበር። እና ከዛ በኋላ ፖሊስ ጣቢያ ሄድኩኝ። ሳሎን አንድ አንድ የጎደሉ ነገሮች ነበሩና አሟሏቸው። እና አሁን ምን ጋር ነው ያለነው?
አሁን አቃቤ ህግ ስራት እንዲፈረድ ጠይቋል እና ደግሞ አሁን ዳኛው እየጠበቀን ነው እርግጠኛ ነኝ ዞሮ ዞሮ እስር ቤት መግባቱ አይቀርም ተስፋ አደርጋለሁ ነል በግቢ እንኳን ደህና መጣሽ አመሰግናለሁ ዛሬ ወይዘሮ ፔሪያን ጠበቃ እንዳጋጣሚ አግኝቼው ነበር እና ሳይኝ በጣም ነው የገረመው አአ ለምን አላውቅም ስናወራ ነበር እና ለምን እንደመጣ ጠየቅኩት ሻይን ጋር እንደመጣ ነገረኝ የወንጀል ምርመራ ቢሮ ውስጥ ያሉትን ሰዎች አናገርኳቸው እና እሱ ዛ በጭራሽ እንዳልሄደ ነገሩኝ ከዛ ምን ተፈጠረ አላውቅም ሌላ ነገር አስቦ ይመስለኛል ይሄ ነገር ደስ አላለኝ በፈጣሪ ስም ለማንኛውም ምን እያደረጋችሁ ነበር ምንም ማርቬ ፊልም እየመረጠች ነው ፊልም ልናይ ነበር እኔ ስምርጥ የነበረውን አልወደደችው እባካችሁ መጀመሪያ ፊልሙን ከማይታችን በፊት ምግብ ብንበላስ ቆንጆ ሐሳብ ነው እንደውም አዲስ ነገር ለመስራት አስቤያለሁ ነይ አግዢኝ አይሻን ማርቬ ከመረጠችው ፊልም ምንም ጥሩ ነገር እንደማይገኝ እርግጠኛ ነኝ አህመድ ቃሉን ከመስጠቱ በፊት በቀል በቀለኝ እንደሚፈልግ ገብቶኝ ነበር አደጋውን ለመጋፈጥ ዝግጁ ነኝ ድሩ ስለዚህ ምንም አታስቢ አንተ አልገባህም ማራስ አያቴ ጠበቃን ስታናግር ነበር እና እንደምንም ብላ አህመድ ማስወጣት ፈልጋለች ቆይ አንዲ ፒሪያን ኤምገን አህመድ ካራዳግ ልታስወጣው የሞከረች ነው እንደዛ ነው ያልሽው? አዎ ግን ለምን እሷ ነች እኮ ቃሌ እንድትገፋፋኝ የነበረው አህመድ እስር ቤት እንዲገባ ከምንም በላይ የምትፈልገው እሷ ነበረች አውቃለሁ ግን አሁን ላይ አህመድ እስር ቤት እንዲገባ አትፈልግም ስታወራ የሰማሁት እሱን ነው ሆን ብላ ያደረገችው ነገር ነው ያንን ሰውዬ ለማበሳጨት አስባ ነው አህመድ ሲወጣ ይገልሃልና ለእናቴ በዚህ ሁኔታ ነው ልትበቀልላት ያሰበችው እና ለአንተ ስትል እንዳደረገችው ነው እያወራች ያለችው በቃ እኔ ላብድ ነው እንዴት እንደዚህ አይነት እቅድ አቀደች ግራ ገብቶኛል አራስ ቆይ እንዴት እንደዚህ ታደርጋለች በቃ ከዚህ እንሂድ አንተ እኔ ጃን አዲስ ህይወትን መስረት ከዛ ባንክ ያለኝን ገንዘብ አወጣለሁ እድሜ ልካችንን ይበቃናል አህመድም ሆነ ሌላ ሰው ሊያገኘን አይችልም እባክህ እዚህ የምንቆይበት ምንም ምክንያት የለም አራስ ምን ትላለህ? እባክህ እስኪ በጣም ይቅርታ ባውቅ ኖሮ እዚህ ውስጥ በፍጹም አላስገባህም ነበር አራስ ይቅርታ አድርግልኝ ይህንን ከአንቺ ጋር የሚያገናኘው ነገር የለም አውቃለሁ ይኸውልሽ ግን እኔ እንደዚህ አይነት ነገር ከወይዘሮ ፔሪያን አልጠብቅም ነበር ማንንም ለማናገር በመሞክር አራስ እየለመንኩ ነው እንሂድ እባክህ እንሂድ እንሂዳለን ከዚህ ማን እንሂዳለን ግን ደግሞ ከዚህ ከመሄዳችን በፊት አንድ ማድረግ ያለብን ነገር አለ ማውራት አለብን አሁን ምግብ ልንበላ ነው በኋላ ደግሞ አይሻን ሰላጣውንም አምጪው ዘይ ጨምረሽበታል አዎ ጨምሬበታለሁ ሁሉም ነገር ዝግጁ ነው በር ለኔ እባክሽ ነይ ማን ጋር ነው መልእክት የምትልኪው ጓደኛዬ ጋር ምን አለችሽ ያለችውን ብላለች ማየ ፈጣሪ አውጣኝ አልችልም አሁን ከእናቴ ጋር ነኝ ማርቬ ማን መልእክት እየላከልሽ እንደሆነ አውቃለሁ ከኤፌ ጋር ነው የምትላላኪው አይደለ ማርቬ ሳንሽ ስጭኝና ምግቡን ላውጣልሽ በይ ስጭኝ እሱን ወንበል ምን ለውጣለሁ ማርቬ ያን ልጅ እንዳታገኙ ስሚ እየቀለልኩኝ አይደለም ሰማሽኝ እሺ ማርቬ ቆይ እኔ ህፃን ነኝ እንዴ ማርቬ ውዴ ይሄ ይበቃሻል ይበቃል አመሰግናለሁ በዚህ እድሜ ማንን እንደማገኝ አንቺ ማስፈቀድ አለብኝ ላንቺም ላውጣልሽ አይደል እሺ ውዴ እባክሽ እየጠበቅኩሽ የምትጠብቂ ሰው ነበር እንዴ? አይ ምናልባት አራስ ይሆናል። ማርቬ ባክሽን በሩን ክፈጂው። ማርቬ አልገባኝም አራስ አብዳል ማለት ነው? መቼስ እናቴን የገደለቻትን ሴት ትረዳታለች ብለህ አትጠብቅም አይደል? አይ ቀለል አድርገና ሳውቃታለን አለቀ። አልገባኝም ምንም እንደማታውቃት ነው ያወራህ ያለው? አራስ ቆይ ምን እንደሚፈጠር ልንገርህ ቤታችን ተሄዳለች እና ችግር ትፈጥራለች ምናልባት ብዙ ነገር ታበላሽ ይሆናል ግን ፔሪን እንደምትጎዳት በጣም እርግጠኛ ነኝ እባክሽ እንደዛ አትበይ እናቷ እኮ ነች እናቴ ቆይቷ ነበረች እሱን ላስታውሰህ እንዴ እና በዛ ላይ እናትና ልጅ አይደሉም ሁለቱ ጠላቶች ናቸው በምንም ታምር መስማማት አይችሉም ቁማር ቤት የነበረውን ቅጂ እንደምትለቀው ስታስፈራራን ነበር አስታውስኩ ወይስ ረስተኸው ነው አናግረኝ እንጂ አራስ አንድ ነገር በል
አይ አይሁን ምንም አላላት ምን አላግዛትም ገባ አይደል ልቀበለው አልችልም በጭራሽ አላደርገው እሺ እኔ አደርጋለሁ በቃ እና ስመለስ ምን እንደምናደርግ ቁጭ ብለን እናወራለን ቆይ አራሳል ገባህም እንዴ ነገሩን ታበላሽዋለች ይያልኩ እኮ ነው ስማ ግን አያቴን ብትጎዳት በፍጹም አልጎዳት እመኚ ምንም ነገር አይፈጠርም ያን ማድረግ አልችልም ድሩ እኛ እንደነሱ አይደለም ታውቂያለሽ እኛ እዚህ ጦርነት አካል አይደለም ምንም አይፈጠርም እኔን እመኚ እሺ ስማይ ለምንድን ነው ስካው ልጅን የምትከታተላት ምንድን ነው የምትፈልገው እማዬ ማርቬ ሂጂ ግቢ ከዚህ በላይ አታሳብጪኝ አሁንስ ያንቺ የፍቅር ታሪክ ነው ሰለቼ እማዬ መረጋጋት ትቻለሽ አንቺ ጣልቃ አትግቢ አሁን ማንም ሰው ጣልቃ እንዲገባ አልፈልግም አልገባኝም ቆይ ምንድን ነው የምትፈልገው ምንድን ነው ፖሊስ ንጥራ እ ከፈለክሽ ፖሊስ ጥሪ ስማይ ማንን ያናገርክ እንደሆነ በጭራሽ አታውቅም አሁን ከዚህ ሂድ አሁንኑ ፖሊስ ወይም ሌላ የምትተማመኙ ሰው ጋር ደውይ ምክንያቱም አሁን አህመድ ካራዳክ ሰው ቀጥረሽ ልታስገድዩ እንደሆነ አውቋል እማዬ ቆይ ይሄ ደግሞ ምን ማለት ነው የማይሆን ነገር ያወራን ያለው ከዚህ ሂድ አትሰማኝም እንዴ ቆይ አንዴ የትማት ንገረኝ ይሄ ሰውዬ ምን ያደረገ ነው ምን እየተፈጠረ ነው ኤርዳል የሚባል ሰውዬ ነው የኛ ልጆች ጋር ሄዶ ሁሉንም ነገር ነግሯቸዋል ስለዚህ እንዳልኳችሁ አህመድ ሁሉንም ነገር አውቋል ግልጽ ልታደርገው ትችላለህ ኤርዳል ማን ነው ምን እየተፈጠረ ነው እሱን እናትሽ ብታስረዳሽ ጥሩ ነው ስሚ ይሄ ቀልድ አይደለም ላስጠነቅቅሽ ነው የመጣሁት ትልቅ ችግር ውስጥ ነሽ መጠንቀቅ አለብሽ እማዬ ምንድነው ግን ምታረጊው ስሙ ልጆች እኔ ምንም አላደረኩም አብዱናቹ እንዴ ኤርዳል የሚባለውን ሰው ያላውቀው እንዴት ላውቅ ይችላል ቃላችንን ሰተን ነበር እና አስር ቤት ገብቷል በቃ ስለዚህ አሁን ሊበቀለኝ እየሞከረ ነው እኔንና እናንተን ለማጣላት እየሞከረ ነው ያለው ልጆች ስማኝ ኤርዳል ምናምን የምትለውን ሰው ማን እንደሆነ አላውቅም ሂድና ለወንድምህ አህመድ እንደማልፈራው ንገረው አሁን ከዚህ ሂድ በል ከዚህ በኋላ ደግሜ ላይ አልፈልግም አሁን ከፊቴ ዞር በልልኝ ወንዴ ኤፌኩ